እራሱ እዚያ እንትን ብሎ ይወጋት። አሁን እኔ ይወጋኝ ስቸሱን እዚያው ጭንቅላቱን እንጂ አንድ እንደጣለባት ነው ወክ ማረጉ እንዴ? እሱ ጤነኛ ነው ግን? አዎ ጤነኛ ነው፣ ፍቅር ነው በቃ። አሁን ለምሳሌ እሷ ብትታመም ኖሮ ኩላሊቱን መስጠቱ አይቀርም ነበር አይደል? እሱ ይሻላል ቆታል። ያው አሁን እንዴት አድርጌ ነው ማየን ሜካፕ ቀብቼ ቪዲዮ አልብሼ እናቴ እንዳርኳት ብዬ ልሰራ የምችለው የዩቲዩብ ቪዲዮ ሲጀመር ብለን ነበር ሽሽ ልጅ። የእናትነትን እናትነት የሚለውን ቃል ራሱ የሚያረክሱ ብዙ እናቶች እየመጡ ነው ያሉት። ያው እናንተ እናታችሁን እኔ እውነት ልንገራችሁ፣ እማዬ እኮ ያላገባችሁ ለኔ ብላ ነው ቆራርጦ ምን ብሎ ሽንት ቤት አስቀምጦ ለቤተሰቦቿ እንደውም እየደወለ ገዳም ሄዳለች። ይግደሞ ፈጣሪ። በቃ አንድ አይነሽን ከረሽ አንድ አይነሽ እንደዚህ ነሽ ነው የምትተኙ እንጂ ካልሆነ ማን ነው ምንሽ ነው እንዴ? ፈጣሪ ማን ነው ነው ባርች ልጅም ከተወለደ በኋላ የሚከብድሽ ከሚራመድ ያለው ጊዜ ነው። እዚች ጋር እየያዘ እየተከተለ ነው የሚያድገው። እናቲቱ የመጨረሻ ባለጌ አይሁድ ናት። ምክንያት ትሽ ማሰባለች ና ለምን ሲጀመር ጀምሮ የኔ ባልሆኑ ልጅን የሚያይተው ሆነ ከሱ ጋር ምን አቀም ምን አቀም ጭራሽ እንኳን የኔ ባልሆኑ ጭራሽ ልጅን እንዲሁ ጫፏን እንኳ ቢነካት እንዲሁ ማሰብ ቢያንገራግር እኳ ደቂቃ አልቆይ እና እዚህ እናቲቱ ናት ባለጌ። በልጁ አልፈርድ፣ በሰውዬው አልፈርድ። አይ በጣም ከባድ ነው። የሆነ የሚያሳዝን ነገር ነው። በተደጋጋሚ ነው መደፈሯም የተፈጸመው። በዛ ላይ ከእሷ እንድታነሳ ደጋግመው ነግረዋታል አሉ እና በመጨረሻ እንግዲህ ይቺ ልጅ ሞት ነው የሆነው ዕጣ ፈንታ ነው። እስከ መቼ ድረስ ነው የሴት ልጅ ጥቃት ራሱ ማይቆመው? እስከ መቼ ድረስ ነው አሁን እናት ማለት ምን አይነት ጊዜ ላይ ደረስን? እኔ በጣም ከፋኝ። ሚኬ እማዬን ፈራኋት ብላችሁስ አልለው ግን በቃ እውነት ነው። አሁን አንዳንዴ ልክ እንደዚህ የሚፈጠር ነገር ስትሰሚ የእውነት ካጠገብሽ ያለውን ሰው አትጠረጠርም፣ ትፈሪያለሽ። አብሮ መኖርም ያስፈራል። ኧረ በስመ አብ! ኧረ ባለጌ ናት። እኔ ጭራሽ እሷ ፊቷ ነው ምንድን ፊቷ ቁሙ ፊቷ እሷ ነበረች አሉ እውነት ሲወጋጋት ሰባት ጊዜ እኔ አፈር ልብላ። ይቺ ታዲያ እንዲሁ ባለጌ አይደለች? መች እናት ናት አንቺ? ይቺ እናት አይደለች? በቃ በየቦታው የእናትነትን እናትነት የሚለውን ቃል ራሱ የሚያረክሱ ብዙ እናቶች እየመጡ ነው ያሉት። ያው እናንተ እናታችሁን እኔ እውነት ልንገራችሁ፣ እማዬ እኮ ያላገባችሁ ለእኔ ብላ ነው። ያው በእኔ እድሜ 24 ዓመት ሙሉ እሷ ብቻ ናት። እኔ ሳቅ ስኖር አንድ ወንድ እኛ ቤት መጥቶ አያውቅም። ፈጣሪ ምስክሬ ነው የምላችሁ። ድሮ ገና ህፃን እያለሁኝ ኤሌመንተሪ አካ እየተማርኩኝ አንድ አሮጊት ነበሩ እና የባሎች ማት ያንጋጉላት ነበር እና አይ ልጄን እምብያው እያለች እኔም ደግሞ ኃይለኛ ነኝ ይገላመጣል። አንቺ ነው እኔ በቃ ሳስበው እገላመጥ ነበር። እማዬም ደግሞ ማይሆን ነው ማይፈጠር፣ በቃ ለልጄ ስል ራሴ ብቻ እኖራለሁ ብላ ብቻዋን ነው የኖረችው። እና እንደዚህም አይነት እናቶች አሉ፣ ግን ደግሞ እንደዚህም አይነት እናቶች አሉ። የእናትነትን እቺ የተረገመች እናት ፍስም አሙልቶ ፍስም ስማሚ የእውነት እናትነትን በጣም የሚያረግሱ ብን ማለት ነው። እቺ ጨካኝ ናት። እንደው አይሁድ ነው አሁን እሱ እንደው እሷንም ወይን መቅጠጥ ነው እንጂ በእርግጥ እንደምታወት ፍርድ የለም ወይ ፍትህ እግዚአብሔር ፍትህ የለም። ትልቁ ችግር እኮ እሱ ነው። ፍትህ እኮ እንደው የሚደፍሩትንም እንትናቸውን ቁርጥ ቁርጥ ቢያደርገው እንደው በጣም እንደው እውነት ነው። እስር ቤትም ከሆነ እኮ እዛ እየበላ ምን እያለ ሳይሰራ እንደው ይመቸዋል። ሬች ባለጌ ናት። ታለቅ ሲሆን ግን እንደው ታለቅ ሲሆን በጣም ከፉ ሰው ናት። የመጨረሻ አረመኔ፣ ጨካኝ፣ መጥፎ የተረገመች። በጣም ያሳዝናል። በጣም ያሳዝናል። እና ለእሷም እግዚአብሔር እንደው ገዳይ ይዘዝላት። እኔ ሌላ ለለ እውነት ነው በጣም ያሳዝናል። የእሷን እጅ ስጣት ፈጣሪ። የእሷን እጅ እሷ እንደሞተች ለእሷም ደግሞ አንድ ነገር ያዘዝላል። እንዲሁም ደግሞ ወደ ሌላ እንግዲህ እንለፍ። ፍርድ ሰጪው እግዚአብሔር ነው። ፍትህ በቃ አንዳንዴ እውነት ለመናገር ብሎ ዝም ከማለት ውጭ እኛ ምንም ልናደርግ የምንችለው ነገር ሺ ጊዜ ብንጮህ በሚዲያ ብንለፈልፍ እሪ ብንል ባይዘዌ ምንም እንዲች ያክል መንግስቱ ላይ ወይንም ደግሞ የሚመለከተው አካል ላይ
የምናሰርፈው ምንም ነገር እንደሌለ ነው የምነግራችሁ። ልክ ነው ሰምተናል፣ በጣም ያሳዝናል ሊሉን ይችላሉ። እዛ ግን ወስደው ያስቀምጡታል ለነሳለ በዋስ ይለቀቃል። አለቀ ነገር በቃ። ወይ ደግሞ ሁለት አመት ሰው ገሎ አቃ የመስረቅ ያክል 5 አመት ተፈርዶበት ይወጣል። አስብ እንግዲህ ሰው ገሎ 5 አመት 10 አመት ታስሮ ይወጣል። 10 አመት ለሱ ምንድነው? ከዛ በኋላ መልሶ ይገላል ሌላ ሰው። እና በጣም ያሳዝናል። ቁማሱ ግተብነትሽ ቁማሱ እስተሚ ሱቁሙስ እሷ ቁማተ ስታሱጋ ምን ሃይምሯ ምን እንዴ ደነሰሰች እንዴ? ከባድ ኧረ ባለየናት እሺ በጣም ከባድ ነው። እሺ እንደው ለዚህ ፈተይ ስጠን ፈጣሪ። እንደው ዳኛው ምንም እንደው ፈተይ ቢሰጥ ምን አለበት እንዴ ሹፍንፍን ይያረገ ባያሳልፈው እኮ ይሄ ሁሉ አይፈጠርም ነበር። ልክ ነው ያነት። እሺ ወደ ቀጣዩ አሁንም መነጋገር ወደ ነበረ ዜና ስናል የገዛ ባለቤቱን ቆራርጦ ሽንት ቤት ከቷት ተገኘ። በጣም አሳዛኝ ዜና ነው። ይሄ ሰውዬ እንግዲህ ከዚህ በፊት ሰው በመግደል እስር ቤት ታስሮ ነበር። እሷም ያው ባለቤቴ ፍቅሬ በማለት እየተመላለሰች ስትጠይቀቆታለች። እሺ ከዛ ተለቆ አለመግባባቶች ይፈጠሩ ነበር አሉ። በመሐከል ከልጅቷ ጋር ተጣልተው ተለያይተው ነበር። ሽማግሌ ልኮ ምን ብሎ ነው ድጋሚ አብረው ሆኑ በነጋታው ነው እንግዲህ ቆራርጦ ምን ብሎ ሽንት ቤት አስቀምጦ ለቤተሰቦቿ እንደውም እየደወለ ገዳም ሄዳለች ይግደሞ ፈጣሪ ብሏልና ከመሽ አሁንስ እሺ እኚ ላላገቡት ባይዘው ያታግቡ ቅስቀሳ ነው የሚመስለው። አይ አታግቡ ይቅርባችሁ፣ ባለቤቱን ገደለ እንደዛ ያለ ምናምን የሚሉ ወሬ በጣም ከመብዛት የተነሳ በቃ አታግቡ ይቅርባችሁ፣ ቁጭ በሉ በቃ ብቻችሁን ከእናታችሁ ጋር አይነት ነገር ነው። የእውነት ያማል፣ ምን ይጨንቃል። ከማን ጋር ነው የምትኖሪው? ማንንስ ታዲያ አስበሻል? ነው የነሳ ግብተሽ እንደ የምር ነው አሁን እዚህ ቤት እንደምተኛው አልተኛም ማለት ነው። እማዬ ምራት ሳቂ እዚህ ቤት ለምን እንደምትስቅም በስማ አንድ አይኔን ከድኜ ነው ማለት ነው። እንደዚህ ቤት አስቅም እኔ ውይ እርፈጣሪ ያድርግ እንዴ ኮምቴል ይጠብቀንኛ። ጠባቂያችን እሱ ነው አሁን የሚጠብቅ እኔ ነው። እንደዛ ማለት ነው ለኔ አሁን የሚታየኛ ነው። በቃ አንድ አይነሽን ከረሽ አንድ አይነሽን እንደዚህ ብለሽ ነው የምትተኙ እንጂ ካልሆነ ማን ነው ምንሽ ነው እንዴ? ፈጣሪ ማን ነው ነው ባልሽ ስትተኝ ታሳዝኝኛለሽ። ያው ባንቺ እና ታዲያ ከስተከለና ሆነ እኔ ራሱ አሳብ ይሆነኛል እኮ አንቺ ሳትይኝ እኔ ራሱ አስተኛኝትሽ ምን ይሳይሽ። አይ ፈጣሪ ነው እኮ የምለው በቃና እግዚአብሔር እንደው ምን አለበት ፍትህ ቢመጣና እንደው ለነዚህ ለጨካኞች አንዳንድ መፍትሄ ቢሰጣቸው እኮ እንዲህ አይስፋፋም ነበረ። እግዚአብሔር አሁንም እንደዚህ የሚቆርጥ ዘዝለት እግዚአብሔር እንደው የሰው ነፍስ የሚቀጭ ሰው ነፍስ ይቆራረጣታል። እውነት ነው እግዚአብሔር ላደረጉት ነገር ሁሉ መልስ ስላለው ነፍስ ይቆራረጣታል። ግን እዚህም ያለ እስኪ አሁን እንደው እስር ቤት ገብቶ ምሳ ቁርስና ራት እየበላ እንደው ዘና ብሎ ሊኖር ነው ወይ? ሆነ እኮ ነው ከዚህ ቀደም እንደዚህ ሆኖ ተገባ። አሁንም ይችሉ ደግሞ ምስኪን ደግሞ እየሄደች እየጠየቀችው ነው አይደል ነበር። እኔ እንደው ሰው ገሏል ከተባለ ራሱ በኪሎ ሜትር ነበር መርቀው መጀመሪያው ይመስለኛል። ክፉ ታሰበ ወይ ደግሞ በእኔ እስር ቤቱኝ ሰው እኮ ክፉ ነው፣ ሰውም ሊያስገድላት ይችላል። አንተ እስር ቤቱ ነህ እንደዚህ እያደረገች ሌሎትም ይችላሉ። ሰው መጥፎ ነው እና አንተ እስር ቤቱ ነህ እንደዚህ እያደረገች ተከልያየ ጋየናት ምናምን ብለውት ሊሆን ይችላል። እና ገዳጅ ዘዝለት ፈጣሪ ፍትህ አምጣ እባክህ፣ የኮምኬል ፍትህ አምጣ ለዳኞቹም ለፍርድ ሰጮቹም ለቢሮዎቹ እንደ ደና ባለስልጣን ያሉትም ፍትህ አምጡ እባካችሁ። የሰው ነፍስ ዝም ብሎ እየሄደ ነው እና እባካችሁ ፍትህ አምጡ ብዬ ነው ማለት። በጣም እሺ አሜን ነው እንግዲህ የሚባለው። ወደ ቀጣዩ ደግሞ ስናልፍ እና ወደ መጨረሻችን ልንጨርስ ነው። በ13 ዓመቷ እናት የሆነች ህፃን ነው የሚባለው እንግዲህ አንድ 13 ዓመት ልጅ ህፃን ናት። ራሷ ህፃን ሆና እናት ሆነች ወለደች። እንዴት ነው ይሄ ነገር የተፈጠረው? እናትና አባቷ ይፋታሉ። እንግዲህ አባትየውም እናትየውም ያው የራሳቸው ህይወት ይኖራቸዋል። ስለዚህ በመሀል ይቺ ልጅ ትጉላላለች። እናትየውም አባትየውም ልጇ ፈቃደኛ አይደሉም። ከቤት በምትወጣበት ጊዜ አንድ ሹፌር ያገኛታል። ሹፌሩም ይዛት ትሄድና እንግዲህ ወንድ ያስረግዛታል። ወንድና እያንዳንዱ ያስረግዛታል። እና አሁን የምትገኘው የህፃናት ማቆያ ውስጥ ነው።
እና በጣም ደስ የሚል ልጅ ወልዳለች። እግዚአብሔር ተመሰገነ ነው ከበረውን። አሁን ሁኔታዎች ስለከፉባት ችግር ውስጥ ስለሆነች ይክበዳት እንጂ ትንሽ ቆይቶ ወንድሟ የሚሆን ልጅ ወለደች። በሽታ አትያዙ። ብዙ ጊዜ በህይወታችሁ ማለት በሚፈጠር ነገር በሽታ አያዛችሁ እንጂ ልጅ የሚባል በቃ ምንም ችግር የለውም የሚሳም ነው። የሚሳም ነገር ደግሞ አው የምሬን እኮ ነው ልጅ እኔ ምልሽ ነው የምትይኝ ትላለች። እውነት ነው በሽታ ነው ክፉ እንጂ ልጅ ምንም ችግር የለውም። የእግዚአብሔር ጸጋ ነው። ነገ ውሃ ቀብለኝ ብትለው ውሃ የሚያቀብል ሂድ ሱቅ ሂድልኝ ብትይው ሱቅ የሚሄድ ነው። ትንሽ ከፍታለ ደግሞ ይጠብቃታል እሷን ይከላከላታል ይደርስላታል። እና በጣም ያናደደኝ ነገር በምጧ ጊዜ ህፃን ስለሆነች ልትሞት ይችላል ተብሎ እናትዬዋ ጋር አባትዬዋ ጋር ተደውሎ እሺ ነገ ሰጡት መልስ ሬሳ ልላክላችሁ ምናምን የሚል አይነት መልስ ከእናትና ከአባት ፈጽሞ የማይጠበቅ መልስ ነው። የሬሳ ሳጥን ልላክላችሁ ምናምን የሚል ነገር ነውና በጣም ያማል ይከብዳልና እንዴት ነው ወዴት ይሄድ ነውና ስለዚህ ስምንት ያለሽ ስንት ሲባላል አቤት ፈጣሪ ምን አይነት ሰዓት ላይ ነው የደረስነው። በጣም እንዴው እንዴት ያለው ሰዓት ነው የደረስነው ሚካኤል እንዴው እንደዚህ ይባላል እነዚህማ መግደል አረ በፈጣሪ ራሱ ይፋረዳቸው። ምንም ሳ እግዚአብሔር ተመሰገነ ይሁን በሰላም ተገላግላለች። የህፃናት ማቆያ ውስጥ ነው ያለችው። ደስ የሚለው ኢቤስ ወደፊት ለፊት አምጥቷታል። ምንም ቢሆን ትንሽ የደጋፊ ታገኛለች። ትንሽ የደጋፊ ያገኘች ማለት ደግሞ የሚከብዳት እቺን አመት ነው ምናልባት። ባይ ዘ ወይ ልጅም ከተወለደ በኋላ የሚከብድሽ እስከሚራመድ ያለው ጊዜ ነው። እዚች ጋር እየያዘ እየተከተለ ነው የሚያድገው። እንዴት አደገ ሳትል እንደኔ እናንደን ማለት እኔ እንደዛ ነው ያደኩት። ልጅ ደሞ ጥሩ ነው ጠጋ ነው እሷ ወንድማን ነው ያመጣል። አዎ ወንድማን እንኳን በሽታ ለዛት ያማ ፈሪ ብላ ፈሪ ያስፈላው የተረገመ አሁን ሲያድግ እኮ ይሄን ያሁን እኮ ያያት ነው። አሁን በዚህ አሁን ደም ትንሽ መረዳቷን ሲያቅ እና ልጅ እንዴት ነው ብሎ ሊደውልም ይችላል። ምንም ሴት ደሞ ልብ የለውም ማለት ምናምን ተል ይሆናል ደሞ እንደዚህ አርጎ ሰልዷት ቆራጥ መሆን ነው ቆራጥ እሷ ቅስማን ሰበራት። አንድ ፍሬ ልጇን እሱ በርግጥ ወይ ደሞ መታደርበት ምን ተምቶን በታጣች እሱ ሜዳ ላይ ጥሏት እንዳይሄድ ጨነቀው። እቤት ስገባ ደሞ አሳሳው ማፈር ይላል እና እግዚአብሔር እንደው ፈጣሪ እንጃ ምን አይነት ሰዓት ላይ እንደደረስና አባቱም ጨካኝ እናቱም ጨካኝ። እንደው አሁን ብዙ ጊዜ አባት እኮ መቼም ወንድ ነው አንጀትም ባይኖር እናት እንዴት ትጨክናለች። በጣም አላቅም እንጃ እናት አይ በቃ ይሄ ሰው ማለት አሁን ይሄ እናትነት ይቅርታ ቢልኝ አባትነት ስነስርዓት አንቺን አይደለም የምልሽ ግን አሁን ያው ትመስልኛላችሁ እንደው እናት ታውለ እናት ስነስርዓት ያይኔ እኔ ጨምረሽ እንዳትይኝ እስኪ ተመልከቱ እንግዲህ እና አይ እንደዛ ሳይሆን ግን በቃ ይሄ ጊዜው ሰው የሚባለው ነገር ካለመኖሩ በቃ ሰው የሚባለው ነገር እየጠፋ ከመምጣቱ የተነሳ እናት ሆና መራራት ያቃታት አባቱ ሆኖ መራራት ያቃተ ያለበት ጊዜ ነው። በቃ ማለት መፍራት አለብን ሁላችንም መፍራት መጸለይ መቤቴ ማርያም ነው ብላችሁ እኔ እንደውም ጣጣት አልጸልይም ነበር ከዚህ በኋላ ግን ተነስቼ መጸለይ ልጀምር ይወርሉ እንደዚህ እና ቤቱ ምንን ኮኖ ይታይ አሁን ይሁን ችግር የለም እስቲ ልብ ይስጠው እንደው ለሰው ሁሉ ልብ ይስጠው። አዎ አዎ ለእናቶችም ልብ ይስጣችሁ። አሁን ልጆች አይደለም ያስቸገሩ ያሉት እናቶች ናቸው። ልትቀየር ነው በሉቻ ውዶች እናመሰግናለን። እንግዲህ የዛሬ ዜና ይሄ ነበር እና በቃ አብረን ቆይተናል ግን እንደው ፍትህ ለእንደው ለበላውም ለታችኛውም ለቢሮውም ለምኑም እንደው ስልጣን ለያዘ ሁሉ ለእንደዚህ ያለ ነገም ለኔ ብሎ የሚያስብ ሰው የለም። እና እንደው ፍትህ እንደው ነገም እህቴም ወንድሜም እህት የለችውም እንደው ለኔ ለዳኞቹ ለፍርድ ሰጪዎቹ ነግበኔ ነው። አዎ ነግበኔ ነው እንዴት ሰው እንዴት የፈጠረውን እናቱንና እህቱን እንደዚህ ቆራርጦ ይጥላል? እናት ማለት እኮ ሴት እኮ መንግስትን የምትፈጥረው ምን ሴት ናት አይደል እንዴ? መንግስቱ ነው የሚያገለግለውና አሁን
ሴት ናት የወለደችው እንዴት እንደዚህ ይጨከናል በጣም ኖር አይደል እንዴ እና ኖር ነው ፈጣሪ ልቦና ይስጣቸው ፍትህ እንደው ፍትህ ለእግዚአብሔር ብላችሁ ፍትህ ስጡ እንደው ፍትህ ስጡ እንደው እንዲህ አንዳንድ ፍሬ ልጆች እንዲህ ስጋ ይመስል እንደ ቅርጫን እየተቆረጡ እየተጣሉ እና እግዚአብሔር ይወደዋል ያችም ደግሞ እና ልጇን ያስገደለችው እሷንም ሞርወር ነው እዚያ ወይን ቤት እነት ጨካኝ አረመኔ ናት እኔ ይሄን እንድታስተላልፍልኝ ይጣ እሺ እንዳስለቅ እነት ነው ሞርወር ነው ገደው አንዴውም እሷ ናት አንድ ተባባሪ ማለት ነው ሲጀመር እንዴት ተነቷ ጋር አንድ ተልጇ ጋር አንድ ባልታገባለች ነው ራገን እንዴ እግዚአብሔር ወደው እግዚአብሔር ማይወደው ስራቆ ይሄ በጣም በጣም አስነዋሪ አስቀያሚ እና በጣም አስነዋሪ ነው እሷንም እዚያው የሚወረውሩ ይወሩራት እዚያው ይወሩራት በሱም አጥፋች አውና በቃ በሱ አልፈርድ አው እንግዲህ ወጣሽ አድርገን ማለት ፈረጅ እግዚአብሔር ነው ማለት በቀኛ ስለሆነ ታው እንድናወራበት ሐሳብ እንድንሰጥበት ነው በቃ እግዚአብሔር እነተነት በቃ የራሱን ፍርድ ይስጥ እኔ እንጃ ያማል በቃ የራሱን ፍርድ እንዲስጥ ያሳየን እስኪ አንዳንዴ ምን ዝማለ ዝምተው በዛና ያስፈራሉ ለዝምተው በጣም ከመብዛቱ የተነሳ ግን ያስፈራልና እግዚአብሔር ራሱን ፍርድ ይስጥ ለኔ እስካንደስ እኔ ሆን ተስማ ምን ታርጊ ነበር አረስ ጭራሽ ዚያን ትምሉ ዮጋት አሁን እኔ ይወገኝ ተስማ እኔ እንደው አንድ ነገር አልሰጨሱን እዚያው ጭንቅላቱን እንጂ አንዴ እንደጣለባት ነው ወክማረው ከልጅ ልጅ እንተደርፊ ነበር ልጅና ተርፈለኩ ይስርፊት ልጅን ደሞ በቃ ምን አባቱ አልሞት ላይ ተጋዳይ ቆሞ እና አውቃ ነው እሱ ያስገደለቻት አንቺ ማርያም አውቃ ነው ያስገደለቻት እንደው እነት እኔ ገደው አሷናት ይገዛ ልጅን ገላለች ማለት ተጠርጥሬሽ እና በቃ እስታሁን ይሄን ይመስል ነበር አብራችሁን ስለቆያችሁን እናመሰግናለን ላይክ ሼር አርጉ ፍትህ ለመድኃኒዓለም ፍትህ ለገብርኤል ፍትህ ለሚካኤል ፍትህ ለ44ቱ ታቦት እነሱ እንደው ባካቹ ብለው እንደተውን እንደሆነ እንጂ የሰው ነገር ዋጋም የለውም እና ሰላም ዋ ላይክ ሼር ሰብስክራይብ ላይክ ሼር ሰብስክራይብ አርጉ ጆሚክ ኢንስፓይሪንግ ጆሚክ ኢንስፓይሪንግ ነው እና በሰላም ዋሉ በሰላም ዋሉልኝ በሰላም አፍዱ መልካም ቀን ባይ ባይ